ይህ በአጋዚያን የተዘጋጀ ፕሮግራም ነው። የፕሮግራሙ ዋና ዓላማ የዚህ ዝግጅት ዋና ዓላማ ስለ ኢትዮጵያ ምሁራን፣ ስለ ኢትዮጵያ ፖለቲከኞችና ስለ ኢትዮጵያ ፖለቲካዊ ህይወት ለመዳሰስ አንዳንድ ሁኔታዎችን ለማየት ነው። የኢትዮጵያ ታሪክ ሁላችንም እንደምናውቀው ከ3000 ዓመት በላይ ነው። 3000 ያልን በዘለማድ የምንጠራው ንግስት ሳባ ከንጉስ ሰለሞን በወለደችው በእብነ መለክ ምክንያት የሰለሞናዊ ስርወ መንግስት ለመጀመሪያ ጊዜ በኢትዮጵያ መሰረት የጣለበትን ጊዜ እንደ ሪፈረንስ ወይንም እንደ መነሻ አድርገን ስንቆጥር ነው 3000 የምንለው። ትክክለኛው የኢትዮጵያ ታሪክ ከዛ በላይ ነው። ምናልባትም ለማረጋገጫነት ንግስት ሳባ 42ኛ ንግስት እንደሆነች የኢትዮጵያ ታሪክ ያስረዳል። እንግዲህ ከዛን ጊዜ ጀምሮ ለ3000 ዓመት ያህል እንግዲህ አነሰን በዛም ኢትዮጵያ ጠንካራ ሆና አንዳንድ ጊዜም በመካከለ ላይ የሚፈጠሩ ዓለም አቀፍ ሁኔታዎች ያደናቀፏት ብቻ ለልናዋንና ጥንካሬዋን አሳይታ ሉዓላዊነቷን አስከብራ ባህሏን ቅርሷን ማንነቷን አስጠብቃ ሃይማኖቷን ጠብቃ ኖራለች። እንግዲህ ይህ ሁሉ ሁኔታ መቼ ተቋረጠ? እንዴት ተቋረጠ? ማን አቋረጠው የሚለው አሁን ያለውን ፖለቲካ ምንነት እንድናይ አስገድደናል። እንግዲህ የኢትዮጵያ ታሪክ ይሄ ከሆነ መቼ ነው መውደቅ የጀመረው? መቼ ነው መላቀቱ የጠፋው ፖለቲካ የተጀመረው የሚለው ነገር በዋነኛነት መታየት ይኖርበታል። እንግዲህ የኢትዮጵያ ታሪክ መዛባት የጀመረው መቃወስ የጀመረው ምናልባት ከጣሊያን ወረራ ነው በኋላ ነው ማለት ይቻላል። ከኢጣሊያ ወረራ በኋላ ብዙ አስተሳሰቦች መፍለቅ ጀምረዋል፣ መምንጨት ጀምረዋል። ኢትዮጵያ ውስጥ ባዕድ አስተሳሰቦች መምጣት ጀምረዋል። ዓለም አቀፋዊነት፣ በዓለም አቀፍ ፖለቲካ መነዳት። እንግዲህ ንጉሱ አጼ ኃይለ ሥላሴ ሀገሪቷን ለማሳደግ ብዙ ተማሪዎችን ወደ ውጭ ልከዋል፣ ብዙ ትምህርት ቤቶችን ማቋቋመዋል፣ ወደ ዘመናዊነት ቀጥታ ሄደዋል። እንግዲህ በሳቸውም በኩል የተሰራው ስህተት ምንድነው? ቀጥታ ምዕራባዊነትን ዳውንሎድ ነው ያደረጉት። ምዕራባዊነትን ቀጥታ ወደ ህዝቡ ነው ያመጡት። በዚያም ነባራዊው የነበረው ኢትዮጵያዊ አስተምህሮ እንዲፈርስ እንዲናቅ እንዲጣል ተደርጓል። በዛም አዲስ ትውልድ መፈጠር ጀመረ። ይሄ አዲስ ትውልድ በምዕራባውያን አስተሳሰብ ተጽኖ ስር የወደቀ የነበረ በመሆኑ አስተሳሰቡ ሁሉ ኢትዮጵያዊ አልነበረም። እንግዲህ ሳቸውም ንጉሱ አጼ ኃይለ ሥላሴ እንግዲህ በተለያየ በፖለቲካው መስክ ያሰማሯቸው ሰዎች፣ ትምህርት ቤት የነበሩ ሰዎች፣ እነዚህ ሰዎች እንግዲህ ከምዕራባውያን ጋር በነበራቸው መግባባት ወይንም በምዕራባውያን ተጽኖ ምክንያት ያሳደሩት አስተሳሰብ በኢትዮጵያ አመጽን ሪቮሉሽንን እንዲጠነስስ አድርጓል። ስለዚህ ለተለያየ ጊዜ ሪቮሉሽኖችና ለውጦች የለውጥ ሳቢዎች መጎልበት ጀምረዋል። ከዚህ በኋላኛነት ምን ተከሰው በ1953 ዓመተ ምህረት በገርማሜ ነዋይና በመንግስቱ ነዋይ የተካሄደው የመፈንቅለ መንግስት ሙከራ ነው። እንግዲህ የ3000 ዓመቱን የኢትዮጵያ የዘውድ ስርዓት እንዴት ተብሎ በሪቮሉሽን ወይ በኩዴታ ወይ ደግሞ በመፈንቅለ መንግስት መቀየር ይታሰባል የሚለው ነገር ሲታይ ይሄ ምንም ግልጽ ነው። የኢትዮጵያ ፖለቲካ መበላሸት የጀመረው የምዕራባውያን ተጽኖ ስር ስለሰደደ ብቻ ነው። በትምህርት ቤት በኩል በሚሊተሪው በኩል ለውጭ ስልጣና የተላኩት በሙሉ በምዕራባውያን አስተምህሮ አስተሳሰብ ተጠምቀው ነበር ሲመጡ የነበረውና የትኛውም ከውጪ የመጣ ግለሰብ ወይም ቡድን ሲያራምድ የነበረው እንዴት አድርጎ ስርወ መንግስቱን እንደሚያፈርስ ብቻ ነው። ስለዚህ ኢትዮጵያን ያፈራረሷት የምዕራባውያን አስተሳሰብ ሆኖ በእኛ ልጆች ድንቁርና በእኛ ትውልድ ወይንም ደግሞ በእኛ ምሁራን ተገዥነት ያስተሳሰብ ባርነት ማለት ይቻላል። እስከዛሬ ድረስ ያለውን የምሁራን እንቅስቃሴ ስናየው ኢትዮጵያን የማፈራረስ ታሪክ ነው ያላቸው ምሁራኖቻችን። ኢትዮጵያን የማፈራረስ ታሪክ
እንግዲህ ድሮ ቢታወቀውም አብዮቶች በሙሉ ሲካሄዱ የነበሩት በመሁራን ነው በመሁራንና በተማሪዎች ነው እነዚህ ሰዎች ለረጅም ዘመን የቆየውን ስርወ መንግስት ለምንድን ነው ለማፈራረስ ያሰቡት ይሄ የምዕራባውያን ኢንተረስት ነው ይሄ ነገር መታወቅ አለበት የተማሪዎቹ ንቅናቄ ከራሳቸው ጋር አገናኙት እንጂ የምዕራባውያን ፍላጎት ነው የተለያዩ ኃይሎች ነበሩ ለምሳሌ አውሮፓውያን የኢትዮጵያን ኃያልነት ኢትዮጵያን መጠንከር አይፈልጉም የኢትዮጵያን ትልቅነት አይፈልጉም ኢትዮጵያ በተለይ ንጉሰ ነገስቱ አፍሪካን ለማዋሃድ ሞክረዋል ቀይ ባህረን አምጥተዋል ስለዚህ ኢትዮጵያ የምትባለው ሀገር ጠንካራ የሆነች በመምጣት ላይ ስለነበረች መጀመሪያም ጣሊያን እንዲገባ የተደረገውና እንዲወርና ኢትዮጵያን እንዲያፈራርስ የታሰበው ሁሉም የተስማሙበት ነው አውሮፓውያኑ ፈረንሳይ እንግሊዝ ጣሊያን አሜሪካ የተስማሙበት ነው ምክንያቱም ኢትዮጵያ ጥንካሬ ያሳየች የነበረ በመሆኑ ነገ ከነገ ወዲያ ኢትዮጵያ አፍሪካ ነጻ ታወጣለች ብለው ስለፈሩ ስለአሰቡ ቅኝ ግዛቶቻቸውን ምትነጥቃቸው ስለመሰላቸው ኢትዮጵያን ለማጥፋት ተስማምተው ነው ኢጣሊያ ኢትዮጵያን እንድትወር የተደረገው ከዛ በኋላ እንግዲህ እንደገና ጣሊያን ፋሺስት ፈርሶ ፈራርሶ ወድቆ ጀርመን ወድቆ ናዚ ማለት ነው ከፈራረሰ በኋላ እንደገና ኢትዮጵያ ታደርገው የነበረው አካሄድ በጣም አደገኛ ነበር በጣም ማን ነው ለነሱ ትንሽ ትሬት ነበር ምክንያቱም አፍሪካን ማዋሃድ ቀላል ነገር አይደለም አፍሪካንም ያህል አህጉር ወደ አንድ አምጥቶ እንደ ዩናይትድ ስቴትስ ኦፍ አሜሪካ ዩናይትድ ስቴትስ ኦፍ አፍሪካን መመስረት ማለት ለአውሮፓውያኑ የሉና አደጋ ነው ለአውሮፓውያኑ ምክንያቱም እነሱ ሮ ማቴሪያል ወይንም የተፈጠሩ ጥሬ ሀብቶችን ከአፍሪካ ነው መዝረፍ የሚፈልጉት አፍሪካውያንን የሚያስቡት ሁሉ ግዜ እንዳልሰለጠነ ህዝብና የነሱን ሮ ማቴሪያል እነሱ በተለያየ ዘዴ በኃይልም በጉልበትም በማታለልም በሚሽነሪዎቻቸው ያታለሉ መዝረፍ ነበርና ይሄ አፍሪካ መዋሃድ ለምዕራባውያኑ አደገኛ ስለሆነ ይሄንንም ያደረገች የነበረችው ኢትዮጵያ ስለነበረች በጊዜው የነበሩት ንጉሰ ነገስት ዘውዱን እንዲፈራረስ ተማሪዎችን ተጠቅመዋል ምዕራባውያን በምዕራባውያን ሀገር ሄደው የተማሩት በሙሉ ሪቮሉሽነሪስ ነው የሆኑት ዛሬ አብዮተኛ ነን የሚሉት ሰዎች ምሁራን ነን የሚሉት ሰዎች በፕሮፌሰር ደረጃ በዶክትሬት ደረጃ ያሉት ሰዎች በሙሉ አገራቸውን እንኩትኩቷን አውጥተው የምዕራባውያንን ሥራ ሰርተው ማንንም ሳይጠይቃቸው አሁንም ያንኑ አላማቸውን ያራመዱ ያሉ ሰዎች ናቸው ምሁራኖቻችን ዛሬ ምናልባት የዲሞክራሲ ጠበቃዎች ሊበራሊዝም አስፋፊዎች ሊበራሊዝም ጠበቃነን የሚሉ ኢትዮጵያውያን ምሁራን ከትላንት ወዲያ ኮሙኒስት ሆነው አገራቸውን ሲያፈራርሱ የነበሩ ጫካ ገብተው ሲታገሉ የነበሩ ናቸውና ከኮሙኒዝም አሜሪካን ምናልባት ኢምፔሪያሊስት ይያሉ ሲወቅሱ የነበሩ ታጋይነን ባዮች ወይንም ኮሙኒስቶች ናቸው ዛሬ የዲሞክራሲ ዌስተርን አገሮች ሄደው የዌስተርን ትምርት ተመረው በነሱ አስተምህሮ ተጠምቀው እንደገና አሁን ደግሞ ኢትዮጵያ ከዚህ ውጪ መኖር የለባትም ብለው ደግሞ እንደገና ማህበረሰቡን በማባላት ላይ ያሉት እነዚህ ናቸው እንግዲህ ይሄ ኑራን ስንል ወይም ፖለቲከኛ ስንል በሁሉም ውጪ ያሉትንም ያጠቃልላል ሀገር ውስጥ ያሉትንም ያጠቃልላል በመንግስት ኃላፊነት ቦታዎች ያሉት ውስጥ ያሉትንም ያጠቃልላል በውጭም ያሉትን ምሁራንንም ፖለቲከኞችን ተቃዋሚዎችን ሁሉንም ነው የሚያጠቃልለው የዛሬ ፕሮፌሰሮች ዶክተሮች እጁ የሌለበት የለም ምናልባት ፕሮፌሰሮቹን እስኪ በሙሉ እናያቸው ዛሬም የሚሰብኩት የምዕራባውያንን አስተምህሮ ነው እነሱ የተጠመቁበት የምዕራባውያን አስተምህሮ ነው የምዕራባውያንን ጥምቀት ነው የተጠመቁት ስለዚህ ዛሬም የሚሰብኩት የሚጽፉትን እንመልከተው ሁሉም የምዕራባውያንን ኢንተረስት የሚያስጠብቅ አንድም ኢትዮጵያዊ አስተሳሰብ የለውም ዛሬ መንግስት ያራመደ ያለው ምህንኑ ነው ምክንያቱም የዛው አንድ ተውልድ የነበረ በመሆኑ ንጉሰ ነገስቱን ያለ ምንም ምክንያት በሶሻሊዝም አስተምህሮ በምዕራባውያንና በተለይ በመስራቃውያን ጥሙቃን ነበሩ እነዚህ ሰዎች የመስራቃውያን በተለይም ራሳቸው ምዕራባውያኑ ኢትዮጵያን ወደ መስራቃውያን እንዲሸሹ እንዲሄዱ ያደረጉበትም ሌላ ትልቅ አጀንዳ አላቸው ምክንያቱም የኢትዮጵያን ማህበራዊ ፖለቲካዊ ሃይማኖታዊ አስተሳሰብ ባህል ቅርስና ውርስ ድምጥማጡን ሊያጠፋው የሚችለው በተለይ የዳበረውን ስርወ መንግስት ለማፈራረስ የሚችለው የአይዲዮሎጂ ቼንጅ የአይዲዮሎጂ አስተሳሰብ
የርዕዮተ ዓለም ለውጥ ስለሆነ ወደዛ እንዲገፋ ያረጉበት ምክንያት ሁሉን ነገር እንዲያፈራርስ ነው። የ3000 አመቱ ነገር ባንድ ጀምበር እንዲፈራርስ የተደረገው በዛ ነውና እነዚህ ምሁራን ከጥንት ጀምሮ የመስራቃውያኑንና የምዕራባውያኑን ስራ ሲሰሩ ኖረው ነው። እንግዲህ እስከ ዛሬ ድረስ ይሄ ነገር ሳይቆም ቀርቶ እርስ በርሳቸው ብቻ ስላልተስማሙ ስለተከፋፈሉ ብቻ እኔ ነግስ ስለተባባሉ ብቻ ነው ይሄ ሁሉ አገሪቷ የገባችበት ከገባችበት ማጥለት ተውጣ ያልቻለችው። አንዳንድ ምሳሌዎች መጥቀስ ይቻላል። ለምሳሌ ደርግ አለ፣ ኢህአፓዎች አሉ፣ መኢሶኖች አሉ፣ እነዚህ አሁን ስልጣን ላይ ያሉት ኃይሎች አሉ። እነዚህ ሁሉ ምንድን ነበሩ የሚለውን ጥያቄ ስንመልስ እነዚህ በሙሉ ኮሙኒስቶች ናቸው። ሁሉም ኮሙኒስቶች ነበሩ። ኮሙኒስቶች ከነበሩ ምን አጣላቸው? አያችሁ፣ ይሄ ያሰላለፍ ጉዳይ የስልጣን ጉዳይ ነው። በግሩፕ ስለተከፋፈሉ ብቻ እኔ ልንገስ በሚል ስለተከፋፈሉ ነው እንጂ ደርግና ኢህአፓ ሁለቱም ኮሙኒስቶች ናቸው። ምንድነው ችግራቸው? ምንድነው የሚያጣላቸው? ግን ህዝቡን አጫርሰው አዳምተው በወቅቱ የነበረውን የነበሩትን ምሁራን እና ወጣት አስጨርሰው ነው አገር ጥለው የኮበለሉትና የጠፉት። እነዚህኛዎቹም አገር አጥፍተው ነው ተበታትነው እንደዚህ እንዳልባሌ ነገር ወድቀው አሁንም ግማሹ ደግሞ በስደት ግማሹ በእስር ቤት የሚገኘው ግማሹም ደግሞ ያንን ሁሉ አፍርሶ አሁንም አለ። ይቅርታ አላለ፣ ህዝቡን ይቅርታ አልጠየቀንስ አልገባ እና እንዲህ ያደረጉ ናቸው በወቅቱ የነበሩት። ደርግ ምንድን ነው? ደርግም ራሱ ኮሙኒስት የነበረ ነው። ኮሙኒስት ሆኖ የኢትዮጵያ ነባራዊ ስርዓት በሙሉ አፈራርሶ የሄደ ኃይል ነው። ከዛ በኋላ የመጡትም እንደዚሁ ይህንኑ ስራ ነው የደገሙት። ምናልባት ደርግና ህወሓት ልዩነት አላቸው ወይ ቢባል ልዩነት የላቸውም። ሁለቱም ኮሙኒስት ነው ስሪታቸው። ይህኛው የሩሲያ የሶቪየት ህብረትን ኮሙኒስት ያራምድ ነበር፣ ያኛው የአልባኒያን ያካሄድ ነበር። እና እነዚህ ሁሉ ጠላታቸው ማን ነበረ ቢባል ኢትዮጵያዊነት ነው። የሁሉም ጠላት ኢትዮጵያዊነት ነው። ኢትዮጵያዊነት የሁሉም ጠላት ከሆነ ደግሞ ምንድን ነው የሚያጣላቸው? በጋራ ነው ያጠፉት። ኢህአፓዎቹ ያደረጉትን ነው ደርግ ያደረገው ነው እነዚህ ያደረጉት። ምናልባት ኢህአፓዎቹ ስልጣን ስላልያዙ ያው ምንን ያደርጉ እንደነበረ ማወቅ ባይቻልም አስተምህሯቸው፣ አስተሳሰባቸው፣ ፕሮግራሞቻቸው ይህንኑ ነው ሲናገሩ የነበረው። ስለ ኤርትራ መገንጠል እነሱም የሚደግፉት ጉዳይ ነው። የብሔር ብሔረሰቦች እኩልነትና ነጻነት እስከ መገንጠል የሚለው የኢህአፓዎችን ፕሮግራም ነው። ኢህአፓዎቹም ይህን ነገር አይክዱም፣ ፕሮግራማቸው ላይ የተጻፈ ስለሆነ። ምናልባት እነሱን ደግሞ ሲነዳቸው የነበረው የኤርትራው የነ ኢሳያስ ግሩፕ ስለነበረም ሊሆን ይችላል። እና የኢትዮጵያውያን ችግር የድንቁርና ችግር ነው፣ በተለይ የምሁራን ድንቁርና። ያልተማረው ሰው ምናልባት ችግር የለበትም ማለት ይቻላል፣ ምክንያቱም አልተማረም። በየዋህነት ይግባባል፣ በየዋህነት መግባባት ይችላል። የተማሩት ግን የምዕራባውያንን አስተሳሰብ ስለሆነ የራሳቸው ሶሉሽን የላቸውም። ኢንዲጂኒየስ አይደለም አስተሳሰባቸው፣ አገር በቀል አይደለም። መስማማት አይችሉም፣ መግባባት አይችሉም፣ ምክንያቱም በውጭ አስተምህሮ ነው የተጠመቁት። ስለዚህ የውጮቹን ስራ ሲሰሩ ቆይተው አለፉ። ሁሉም አገሪቷ ግን ወደቀች። ህዝቡ ተጎሳቆለ፣ ህዝቡ ተሰደደ። በድህነት ተርታ ውስጥ ተመዘገበች አገሪቷ። ታደርገው የነበረው የስልጣኔ እንቅስቃሴ ተቋረጠ። የዚች ሀገር ፕሮብለም የፖለቲከኞቻችንና የምሁራኖቻችን ፕሮብለም ነው ማለት ይቻላል። የምሁራኖቻችን ችግር የነሱ ድንቁርና፣ የምሁራኖቻችን ድንቁርና ሲሰሙት ፓራዶክስ ነው። ግን ትክክለኛው መገለጫው ይሄ ነው። የኢትዮጵያ ፖለቲካ የምሁራኖቻችንና የፖለቲከኞቻችን ድንቁርና ነው ሀገሪቷን ለዚህ ያበቃት። ደርግ የነገስታቱን የፊውዳል ብሎ ሌብል ያደረጋቸውን የለጠፈባቸውን የህብረተሰብ ክፍሎች ሀብት ዘረፈ፣ እነሱንም አደህየ፣ አሰደደ። እነዚህም ከዛ ቀጥለው የመጡትም ሰዎች ይህንን አደረጉ። እንግዲህ ይህንን ነገር ሁሉ እንዲያደርጉ ደግሞ የሚያደርጋቸው እንግዲህ በመንፈስ አንድ ሊሆኑ የቻሉበት ምክንያት ምንድን ነው ቢባል የሁሉም
የአስተሳሰብ ምንጭ ምዕራባውያን ስለሆኑ ምዕራባውያን የራሳቸውን አስተሳሰብ ፍላጎት በኢትዮጵያ መጫን ስለያሰቡ እና አስበው ስለነበር እነዚህን ሰዎች ስለተጠቀሙ አካሄዱ ቢለያይም ሰብጀክቶቹ አክተሮቹ ገጸ ባህሪያቱ ቢለያዩም አስተሳሰቡ እና አጀንዳው አንድ ነው የተለየ የለው። ምናልባትም አሁን በቅርብ ጊዜ የደርግ ባለስልጣናት እንዲፈቱ ተደርጓል። እንግዲህ የንጹሃን ደምን ያፈሰሱ ሰዎች ናቸው ተብሎ የሞት ፍርድ የተፈረደባቸው ናቸው። እንዴት ሊለቀቁ ቻሉ? እንዴት ለመልቀቅ ተፈለገ? ማን አስገደደ? እነዛ ሰዎች እኮ አውቀውታል እኮ ያንን ሁሉ መከራ እንዳደረጉ ያን ሁሉ የንጹሃን ደም እንዳፈሰሱ አውቀውታል። ግን እንዴት እንዲለቀቁ ተፈለገ? እነዚህ ሰዎች አንድ ነው አለማቸው። ምክንያቱም ሁለቱም የኢትዮጵያዊነት አስተሳሰብን ሲታገሉ ሲዋጉ የነበሩ ናቸው። የሁለቱም አስተሳሰብ የድሮዋን ኢትዮጵያ ማፈራረስ ነው። ደርግ አፈራርሷል። ያንን ስራን የሰራው ያሁኖቹም እንደዛ አድርገዋል። ዘውዱን አሁንም ቢሆን ሲያወግዙ ነው የሚታዩት። እንዴ ደርግን እኮ ሲያወርዱ ደርግ የሰራውን ነገር መቃወም ነበረባቸው። ደርግ የሰራውን ነገር ሲቃወሙ ደግሞ ዘውዱንና ከዛ ጋር ተያያዥ የነበሩትን ነገሮች ደግሞ ማንሳት ነበረባቸው። ይቅርታ እንዲጠየቁ መደረግም ነበረበት፣ አልተደረጉም። ስለዚህ አላማቸው አንድ ስለነበር እነዚህ ሰዎች መፈታት አለባቸው። ምክንያቱም እነዛም ያደርጉትን እነዚህም ያደርጉት ስለነበረ አለቆቻቸው እነዛ ስለሆኑ፣ ስለዚህ ምናልባት ምዕራባውያኖቹ ኖ እነዚህ ሰዎች ፈቷቸው እኛ ያልናቸው እና ያደረጉት እናንተም እያደረጋችሁ ያላችሁት እኛ ያልናችሁን ነው፣ ስለዚህ ልዩነት የላቸውም ተብሎም ሊሆን ይችላል። ይሄ በታሪክ የሚያስጠይቅ ጉዳይ ነው። ዛሬ የምናየው የፖለቲካው ትርምስምስ እና የምሁራኖቹ አለመግባባትና አተካሮ ከዚሁ የተለየ አይደለም። ሁሉም የሚሰብኩት ያንኑ ዘፈን ነው፣ ያንኑ የምዕራባውያን ዘፈን። ከሊበራሊዝም ከዲሞክራሲ ከኢሌክሽን ውጪ ወሬ የላቸውም። ስለ ኢትዮጵያዊ ማንነት፣ ስለ ኢትዮጵያዊ ባህል፣ ስለ ኢትዮጵያዊ ቅርስና ውርስ የሚያወራ የለም። ምናልባት ለፖለቲካ ህዝቡን አሁንም ለመማገድ ሲሉ ይጠቀሙበት ይሆናል። ባንዲራ የሚሉት ምናልባት ባንዲራን ተጠቅመው ህዝቡን ለመማገድ ነው። የኢትዮጵያ ህዝብ ምናልባት ስለ ባንዲራ ያለው ፍቅር ከፍተኛ ስለሆነ ባንዲራ ብለው ባንዲራውን አስነስተው፣ እንግዲህ የመንግስቱን ብልጥ ነው ባንዲራው እንዳይውለበለብ ምልክት ማይፈልጉት ምልክት ላዩ ላይ ለጥፎ ከዛ ውጪ ማውለብለብ ወንጀል ነው ስላለ ምናልባት ያለበት ምክንያት የነዛን ሴራ ስለሚያውቀው ሊሆን ይችላል። እነዛም ከዚህ ሴራቸው ተታቀቡ ማለት ነው። ምክንያቱም ያንን በባንዲራ ተጠቅሞ ህብረተሰብን ማሰለፍ እንዳይችሉ አድርጓቸዋልና ነው። እና በታሪክ ስም ዛሬም ስለ ታሪክ ያወራሉ። ስለ ታሪክ እንዴ ኢትዮጵያን አብረው እኮ ነው ያፈራረሱት። 1966 ላይ የድሮዋ ኢትዮጵያ ፈራርሳለች፣ አለቀ። ኢትዮጵያ የምትባለው ሀገር በ1966 ፈርሳለች፣ ፈራርሳለች። ከዛ በኋላ አፍራሾቹ ስለ ኢትዮጵያ ታሪክ ሊናገሩ አይችሉም። ምክንያቱም ራሳቸው ያፈረሱት ነው። ግን አሁን ደግሞ እንደገና ያንኑ ተጠቅመው ያን ሲያወግዙት የነበረውን ማህበረሰብ ተጠቅመው ነው እንደገና ያንኑ ማህበረሰብ እንደገና አስፈጅተው ነው ስልጣን ላይ መውጣት የሚፈልጉትና ምሁራንም ፖለቲከኛዎቹም በኢትዮጵያ ላይ ከፍተኛ ግፍ ፈጽመዋል። አሁንም የኢትዮጵያ ችግር ፖለቲከኞቹና ምሁራኖቹ ናቸው ማለት ይቻላል። ምናልባት ሀገሬው የዋሁ ማህበረሰብ የተሻለ ስራ ይሰራ ነበር ብለን እናምናለን። የተሻለ ስራ ሊሰራ ይችላል ከምሁራኖቹ ይልቅ። ምክንያቱም እና አጼ ሚኒሊክ እና አጼ ዮሐንስ እና አጼ ቴዎድሮስ የተማሩ አልነበሩም። ዘመናዊ ትምህርት ዶክተሮች ወይ ፒኤችዲ ያላቸው ወይም ደግሞ ፕሮፌሰሮች አልነበሩም። ግን ጥሩ ዲፕሎማሲ አድርገዋል። ጥሩ አገር ለአገር ባይላተራል ሪሌሽንስ አድርገዋል። የሁለትዮሽ ስምምነቶችን ተፈራርመዋል። ፍትህ የሰፈነበት በመከባበርና በእኩልነት ላይ የተመሰረቱ ውሎችን ተፈራርመዋል አድርገዋል። በዚያም ብዙ ታላላቅ ለኢትዮጵያ የሚጠቅሙ ድሎችን አስመዝግበዋል። አሁን ግን የተማሩ ሰዎች ባሉበት ነው እንግዲህ ኤርትራ የተገነጠለው፣ የባህር በር የተወሰደው፣ ለትንሽ ከተማና መንደር 70,000-100,000 ህዝብ እንዲያልቅ የተደረገው። አሁንም ዛሬም ለማንም ለትንሽ ኃይል ከጎረቤት በተነሳ ቁጥር እየቆረስን የምንሰጠው የምሁራኖቻችን ድንቁርና የፖለቲከኞቻችን ድንቁርና ገደብ ስላለፈ ነው። እነዚህ ሰዎች እርስ በርስ ከመነታረክ ውጪ
هنوم دعمو الله إرس برس كمن نتارك وجي سلا هاجراتشو على النوم سلا ما ننتاجو على النوم سلا دار دمبروا سلا تفترو أبتوا سلا على ما كف جعاتوج يتبي يعني ترست مياست بكونا جروتشن على النوم إرس برس ميا فاجنا غير نسيس أفوين ورود إرس برس ميا فاجنا غير نسيس أفوين ورود نا نزي مهران لاغراتشوم على تكمو مالتي تشالال بوليتيكي نوچاچنم اندزاو بوچم يالوت اندزاو زاريم مزاو هونو بمراباويان هاجر بانجليز نا بن امريكا هونو ينسون تكم لماستبق نو يطارو يالوت انجي تككلنياون ايتيوبياويانن نا ايتيوبيينتن اندگنا لمملس ياسبا ياله انداچم اكال يلم مالتي تشالال ሌላው ደግሞ አስደንጋጩና አደገኛው ኡነታ ምዕራባውያኑ በቀጥታ ያደረጉ ያሉት ያሻንጉሊት ስራ ነው። እነዚህ ምዕራባውያን ምሁራኖቻችንን እና ፖለቲከኞቻችንን እንዳሻንጉሊት እንደሚጫወቱባቸው ያውቁታልና ዛሬ ምንነሱ ናቸው አንጋሾቻችን የፈለኩትን ያስቀምጣሉ ይሄንን መንግስት ያስቀምጡት እነሱ ናቸው ኤርትራን ያስቀነጠሉት እነሱ ናቸው ዛሬም ደግሞ ለቀጣ ያዘጋጁልን ሰዎች አሉ። ያዘጋጁልን ሰዎች በእነሱ እየተጠመቁ ነው ተጠምቀዋል ግማሾቹ። የምዕራባውያንን ጥምቀት እየተጠመቁ ነው የሚመጡ ያሉት አሁንም ቢሆንና ይሄ ነገር ሀገሪቷን የሚጎዳ ነገር ነው ህዝቡንም የሚጎዳ ነው። ዛሬ የሚፈልጉትን ሰው ነው ፖፑላር እንዲሆን የሚያደርጉት እስከ ሰር ቤት ድረስ መስዋዕትነት እንዲከፍትሉ ያደረጉ ያሉት እነሱ ናቸው። ሲያስፈልግ ያሳሰሯቸዋል ሲያስፈልግ ያስፈቷቸዋል ሲያስፈልግ ውጪ ወስዷቸዋል ሲያስፈልግ ያስተመሯቸዋልና በአሁኑም ሰዓት ላይ በምዕራባውያን አገሮች የትምርት እድል ተብሎ የተሰጣቸው የትምርት አይነት እነሱን ጥምቀት ማጥመቂያ ነው። እነዚህ ሰዎች አዲሶቹን ነገም ያስቀምጧቸውን ሰዎች ምክንያቱም መንግስታት ያጅ ናቸው ዘላለማዊ ነገር የለም። ስለዚህ እነዚህ ሰዎች ምንድነው ዘላለማዊ ንክስናን አንጋሾቻችን እነሱ ሆኑና የምዕራባውያንን ኢንተረስት የሚያስጠብቁላቸውን ሰዎች ከዚህ ወስደው በትልልቅ የአሜሪካ ዩኒቨርሲቲዎችና ኮሌጆች ውስጥ ለስም ኮሌጅ ነው ግን ጥምቀት ነው የሚሰጣቸው የምዕራባውያንን ጥምቀት ነው የሚጠመቁት። ከዚህ በፊት በተለያየ ሁኔታ ታይቷል ሪቮሉሽን ሲያካሂዱ የነበሩ ሰዎች ሁሉ የተጠመቁ ሰዎች ናቸው በመራባውያን። አሁንም እነዚህ ሰዎች እጃቸው መሰብሰብ አለባቸው የዚችን አገር ፍዳ ባያበዙትና የዚህን ምስኪን ህዝብ ህይወት አሁንም ባያበላሹት ምክንያቱም ለኢትዮጵያ ሶሉሽን ኢትዮጵያውያን ብቻ ነው ኢትዮጵያዊ አስተሳሰብ ብቻ ነው የመራባውያንን አስተሳሰብ ይዞ የመጣ በሙሉ ኢትዮጵያን ጠቅሞ ያውቅም ኢትዮጵያን አባልቷል አዳምቷል። ዛሬ በኮንፊደንስ ደረታቸውን ነፍተው ሱፍ ክራባቶቻቸውን አድርገው ምናያቸው ፖለቲከኞቻችን የምዕራባውያን ምንድነው ባለቤቷን የተማመነች በግላቷን ውጭ ታሳትራለች እንደሚባለው ነው በድፍረት እየተናገሩ ያሉት እርስ በርስ ይተዋወቃሉ። መንግስትም ዛሬ ይህን ስለሚያቀ ነው እነሱ ላይ ጫና ያደረገ ያለው እነዛም በኮንፊደንስ ምዕራባውያንን ስለያዙ የኢትዮጵያን ህዝብ ያዝ አይሻለም እንዴ? ኢትዮጵያ ህዝብ የሚፈልገው እንዲፈጅ ብቻ ነው ለአመጽ ነው እንዲመታ ብቻ ነው ድሮ በ66 እንደተደረገው በ97 እንደተደረገው የኢትዮጵያ ህዝብ የሚፈልገው ለሰማዕትነት ብቻ ነው እሱን ማግደው ስልጣን መያዝ ይሄ ነው እየተደረገ ያለው። በምዕራባውያን ጥምቀት ተጠምቀው ኢትዮጵያውያንን አስፈጅተው በትረ መንግስቱን ተቆጣጥረው ለምዕራባውያን መስራት ይሄ ነው የታያዘው። እንደ ከብት እየተነዳ ነው የኢትዮጵያ ህዝብ አውቀው በረቀቀ ስልት ነው ጭንቅላቱን የሚቆጣጥሩት። ከፈለጉ በአርቲስቶች ይጠቀማሉ አርቲስቶችን የሃይማኖትንም ነገር መጠቀም ይችላሉ ምንም ችግር የለባቸው። ምዕራባውያኑ ደግሞ ሞኞች አይደሉም ይህን ሁሉ ነገር ሲሰሩ ራሳቸው የሚጠቀሙበትን ሁኔታ አመቻችተው ነው። ለዛም ያመቻቹት በተለይም ደግሞ በምዕራባውያን ተቀባይነት ያለውን በኢትዮጵያ ዘላለማዊ ስልጣን እንዲይዙ የሚፈልጉትን የፕሮቴስታንቶቹን ኃይል ነው። አረባውያኑን ግዴን ለማብሮ ማስኬድ ይችላሉ ሌላውን ግን ይጠቀሙበትና ፍርድን ያበሉታል። ግን ስልጣን ላይ እንዲወጡ ደግሞ የሚረዳቸው ሌላው ነው ሀገሬው ነው።
የሀገሬው እምነት የሀገሬው ባህል ነው የሚጠቀሙበት የሚጠቀሙትም የሀገሬውን ባህል የሀገሬውን ዘፈን ነው የሚጠቀሟቸውም የሀገሬውን አርቲስት ነው አርቲስቶች ነው ዘፋኞች ነው የሚያስጨርሱትም የሀገሬውን ህዝብ ነው ስልጣን ላይ ለማስቀመጥ የተፈለገው ግን እነዛን ሴረኞቹን ቡድኖች ነው እና አደገኛ ነው የተወሳሰበ ነው የረቀቀ ነው እስኪ እያንዳንዱ የፖለቲካ እንቅስቃሴ ውስጥ ምን ያክሉ በተለይ የፕሮቴስታንት እምነት ተከታዮች ነበሩ ቢባል በጣም የሚገርም ነው በ97 በነበረው በቅንጅት ለአንድነትና ለዲሞክራሲ ውስጥ በዋና ጸሐፊነት አቶ ሙሉነህ የተባሉት ግለሰብ የፕሮቴስታንት እምነት ያውም አክራሪ የሚባሉ ናቸው በዶክተር ብርሃኑ ዙሪያ ተሰልፈው የነበሩት በሙሉ የፕሮቴስታንት እምነት ተከታዮች ናቸው የዶክተሩ በእስር ቤት ሳሉ የጻፉት መጽሐፍም የወጣው በእነሱ ኔትወርክ እንደሆነ ብዙ መረጃዎች አሉ። እነሱም የሚናገሩት ነገር ነው። እስር ቤት ውስጥ ሁላ በኃላፊነት የሚሰሩት እነሱ ስለነበሩ ማለት ነው። ከዛ በመቀጠልም እናየው በምክትል ይሁን እንደውም በኋላ የአንድነትና የአንድነት ፓርቲ በሊቀመንበርነት ታገለግል የነበረው ብርቱካን ሚደቅሳ የፕሮቴስታንት እምነት ተከታይ ነች። እና ይሄ አጀንዳ ፕሮቴስታንቱን ስልጣን ላይ ለማስቀመጥ ፕሮቴስታንቱን ኃይል በትረ መንግስት እንዲቆጣጠር ለማድረግ ነው። እንግዲህ በ97 ከመርጫው በኋላ ግርግር በኋላ በተለይ ከእስር ቤት መሪዎቹ ከእስር ቤት ገብተው ከተፈቱ በኋላ የመጣው ልዩነትና የመከፋፈላቸው ዋና ምክንያት ይሄ ነው። ማህበረሰቡ አልገባውም። ማህበረሰቡ በስሜት ይነዳ ስለነበረ ምን እየተደረገ እንደነበረ አልገባውም። በዛን ወቅት የተደረገው ቅንጅት ለአንድነትና ለዲሞክራሲ ውስጥ ሁለት ኃይሎች ነበሩ። በተለይ በመላው ኢትዮጵያ አንድነት ድርጅት በመኢአድ ይመራ የነበረው ምናልባት በየትኛውም ኃይል በየትኛውም በመንግስትም ሆነ በመራባውያን የማይወደድ የማይፈልግ የነበረው አክራሪ ኢትዮጵያውያን አሉበት ናሽናሊስቶች አሉበት ተብሎ የሚታሰብ ስለነበረ ያ እንዲገነጠል ተፈልገ። እንደውም በዶክተር በየነ ጴጥሮስ ፕሮፌሰር በየነ ጴጥሮስ የመጨረሻዋ ውሳኔ ስትወሰን ሰልፉ እንዲዘገይና ሰልፉ ካንስል መደረጉን ከሌሊቱ 6 ሰዓት ሲያበስሩ ዋናው የምዕራባውያኑ አጀንዳ አሜሪካውያኗ ወኪል ነች እንግዲህ ይህን ነገር እንዲደረግ ያደረገችውና ዶክተሩ ወይም ፕሮፌሰሩ እንግዲህ ፕሮቴስታንት ምናልባት ተከታይ ሊሆኑ ይችላሉ። እዛ ውስጥ የነበረው ኃይል ደግሞ ቅንጅት ውስጥ የነበረው ናሽናሊስቱ ኃይል ደግሞ ጠንከር ብሎ የወጣ የነበረ በመሆኑ እንዲፈርስ ተፈለገ። ስለዚህ ያ ነገር እንዲቀር ተደረገ። ከዛ በኋላ ኔክስት ፌዝ ላይ እንዲከፈል ተደረገ። ከዛ አንድነት ለዲሞክራሲ የሚል ፓርቲ አቋቋሙ። እና ሲስተማቲካሊ ነው ያንን ገንጥለው ናሽናሊስት የተባለውን ከነጠሉና ህዝቡን በራሳቸው በኩል አሰልፈው ህዝቡን ወደ ራሳቸው ከያዙ በኋላ አንድነትን መስረተው በአንድነት ካርድ ለመጫወት ነው የታሰበው። ከዚህ በመቀጠል ደግሞ እንግዲህ የተደረገው ነገርና እየተደረገ የነበረው ምንድነው? በተለይ ከህዋት አፈንግጠው የወጡ አንዳንድ የተቃዋሚዎች ነን የሚሉትን ሰዎች ለመያዝ መሞከራቸው ነው። ለምሳሌ እንደ አቶ ሲያ አብርሃና ዶክተር አቶ ገብሩ አስራትን መያዛቸው ለምንድነው? ምናልባት ኢህአዴግን ወይንም በስልጣን ላይ ያለውን መንግስት የማፈራረስ እድሉ ካለ የጦር ኃይሉ ምናልባት የትግራይ ተወላጆች የሚበዙበት ስለሆነና ሴኩሪቲውም በእነሱ መረብ ውስጥ ያለ ስለሆነ እነዚህ ሰዎች ኮንትሮል እንዲያደርጉት ወደ አንድነት እንዲቀላቀሉ ተደረገ። ይሄ የምዕራባውያን ቀጥተኛ ተሳትፎ እንዳለበት ምንም ጥርጥር የለውም። ይሄ አቶ ሲያ አብርሃ በአሜሪካን ሀገር ሲመላለሱ በነበረበት ጊዜ ተሰራ ስራ ነው። አቶ ገብሩም እንደዛው እና አንድነት ፓርቲን ሪክሩት ያደረጉትና ክሬት ያደረጉትም ለዚሁ ነው። ሌላው ደግሞ የማን ነው የባዴን ወይንም ብሔራዊ የብሔራ አማራ ንቅናቄ ነው ዲሞክራሲያዊ ንቅናቄ የሚባለው ድርጅት መሪ የነበረው አቶ ታምራት ላይኔ በእስር ቤት በነበረበት ሰዓት ላይ እምነቱን እንዲቀይር ተደርጎ የፕሮቴስታንት እምነት እንዲሆን ከተደረገ በኋላ
እንዲፈታ ተደርጓል ወጥቷል ከእስር ቤት አሁን ወደ አሜሪካን ሀገር ሄዶ የራሱ ሌላ አጀንዳ ደግሞ ያስፈጸመ ነውና የሰው ፕሮቴስታንት ምን ተከታይ ሆኗል እንግዲህ ያማራውንም ህዝብ እንግዲህ በተለይ ባዴን የሚባለውን ሰራዊት ይመራ የነበረው እሱ ስለሆነ ያማራውንም ጦር ለመጠቀም ፕሮቴስታንቱ ኃይል እንዲጠቀምበት ለማድረግ የተሰራ ስራ ነው በአጠቃላይ ስናየው የኢትዮጵያ ፖለቲካ ውስብስብ የሆነበት ግራ የገባው የሆነበት በሴረኞች የተጠላለፈበት ባደገኛ ቡድኖች የተጠላለፈበት ሁኔታ ነው የተፈጠረው ኢትዮጵያውያንም ትክክለኛ የሆነውንና ትክክለኛ ያልሆነውን መለየት ያልቻሉበት ማንን እንደሚያምኑ ማንን ማመን እንዳለባቸውና እንደሌለባቸው የማያውቁበት በተለያየ ፕሮፓጋንዳ የሚሳቡ በመራባውያን በተለይ ዓለም አቀፍ ድርጅቶች ወይንም ዓለም አቀፍ የመገናኛ ብዙሃን በዚህ ጉዳይ ላይ ፎከስ እንዲደረግ የሚፈልጉት በዛኛው መራባውያኑ በሚፈልጉት ኃይለ ስለሆነ ኢትዮጵያውያኑ ኃይል ድምጽም እንዳያገኙ ተደማጭነትን እንዳያገኙ እንደውም ስም በማጥፋት ደረጃ ሁሉ በመሳተፍ እየሰሩ ነው ያሉትና ህብረተሰቡ ተምታቶበታል ዞሮበታል ግራ ገብቶታል ቀደም እንደተባለው ትክክል የሆነው ትክክል ካልሆነው መለየት አልቻለም ኡነትን ከሐሰት መለየት አልቻለም ማንን እንደሚያምን ማወቅ አልቻለም ሁሉ ነገር ሃይማኖቱ ግራ ገብቶታል በሃይማኖቱ ተምታቷል በፖለቲካው ተምታቷል ግራ የገባው እንቅስቃሴ ስለሚንቀሳቀስ የሚወስነው ውሳኔ ሁሉ ስህተት ነው አሁን ባለው ሁኔታ የሚደረግ ማናቸውም ነገር የመራባውያን ስራ ነው እየተሰራ ያለው በሁለቱም ሳይድ በመንግስትም ሳይድ ቢደረግ የነሱ ስራ ነው በተቃውሞም ሳይድ ቢሰራ የነሱ ነውና የረቀቀ ስራ እየሰሩ ነው የሚታመን ሰው የለም ምሁራኑ ተገስተዋል ተሽጠዋል የመገናኛ ብዙሃን ተሽጠዋል የመገናኛ ብዙሃኑ በተለይ ጋዜጦችና የሬዲዮ ፕሮግራሞችን ስናይ ጋዜጦቹም የሚያከለክሉት ኃይል አለ ከጀርባ ምናልባት መራባውያኑም ሊሆኑ ይችላሉ በውስጥም ያሉት ግማሹ ለመንግስት ያደረ ነው ንጹህ ጋዜጠኛ የለም አርቲስቶችም እንደዛው ናቸው የሴራው ተሳታፊዎች ናቸው ብዙ አርቲስቶች አሉ የሚታወቁ ዘፋኞችም አሉ የመራባውያንን አጀንዳ ለማስፈጸም የተሰሩ ማኒፋክቸር የተደረጉ አርቲስቶች አሉ ከልባቸው ያልሆኑ ግን ይሄንን ድራማ እንዲጫወቱ ስለዚህ በድራማ ነው ዛሬ በቀልድ ነው በንጹሃን ደም በንጹሃን ሰዎች ደም ኢትዮጵያውያን ደም እየተነገደ ግማሹ ያተረፈበት ግማሹ ዝናን ያተረፈበት ወነተኛ ኢትዮጵያን ግን እየሞቱ ህይወታቸውን ኑሯቸውን ከብዶባቸው የመንግስት በቀል ማራመጃ ሆነው በቅጣት ውስጥ የኖሩ እነዛኛዎቹ ደግሞ ግማሹ ገንዘብ አግኝቶ ግማሹ የመራባውያን ተከፋይ ሆኖ ግማሹ በመራባውያን አገሮች እየተዝናና በነፍሱ እየተጫወቱበት ነው ያሉት። ስለዚህ የኢትዮጵያ ፖለቲካ እንደገና መዋቀር አለበት። ሀገራዊ የሆኑ ነገሮች መፈጠር አለባቸው። ከመራባውያን የተለጠፉትን ማናቸውም ቡድኖች ማስወገድ አለበት። የኢትዮጵያ ህዝብ በመጀመሪያ ማድረግ የሚገባው ከመራባውያን ጋር የሚሰሩትን ኃይሎች ከመራባውያን ጋር የሚሰሩትን ምሁራን የመራባውያንን ፊሽካ የሚነፉትን ምሁራን የመራባውያንን ፊሽካ የሚነፉትን ጋዜጠኞች የመራባውያንን ፊሽካ የሚነፉ የሬዲዮና የቴሌቪዥን ፕሮግራሞችን በሙሉ ማስቀረት አለበት። ከመራባውያን ጋር የተለጠፉትን በመጀመሪያ ሌብል አድርጎ ማስወገድ በመንግስትም በኩል በተቃዋሚዎችም በኩል ማስቆም አለበት። ከዛ በኋላ የራሱን ሰዎች ፈጥሮ ነው ማናቸውንም አይነት ነገር መስራት ያለበት ከምንም ነገር የጸዱ ሰዎችን ይዞ ማለት ነው። አለዛ የኢትዮጵያ ፖለቲካ መስመር አይዝም። ኢትዮጵያ ዳግም ኢትዮጵያ ልትሆን አትችልም። አሁንም የዚሁ አይነት ሁኔታ ነው ወደፊትም የሚከሰተው። ልክ ዛሬ እንደተከሰተው ምናልባት ኃይለ ስላሴን ከጣሉ በኋላ ደርግ የሰራውን እነዚህ ደግሞታል። በሚቀጥለውም ደግሞ የሚመጣው ምናልባት ያን ሊደግሞ ይችላል። ዛሬም ታርጌት የሚያደርጉት የኢትዮጵያን ባህል ቅርስ ውርስ መምታት ነው። እነዛም አዲስ መጪዎቹም ያንኑ ነው። ምክንያቱም ሁለቱ ማለቆቻቸው መራባውያን ስለሆኑ የመራባውያንን ፍላጎት ነው የሚያስፈጽሙትና እንደገና መጽ እንደገና ለቅሶ እንደገና ስደት እንደገና ባርነት ለሰሚም ግራ የሚያጋባ ነው። ትግል አንድ ጊዜ ነው የሚታገለው። ለለውጥም መስዋዕትነት መክፈልም ካስፈለገ
عندك زينو ما ترجع لبته من الوقت من الوقت هو هاتوش وين يا هون بس نطلع يا لو منجز جاكا بنا بروبت كذي درج ما طلع شو من الوقت ليه اسمه سجني شلا لبعند بقول مغنياتهم درج ميبالو انتيتي فتصو ميتو بيا يالنا برا بسوشاليست رأيو تعلم بسوفية تبرت يمي مرعينا برا بمونو على معك أفاوي النتي بحارينجي تيو بيانت بحاري على برا ومنا السون لما تاقل مكورت إن مسوات النت مكفل كلا لعد اللمقن يعني غير بمقربو يعني تتلفو زاري إنيونا منك أتكتبت نجا ممي متاو يعني دايهون متنكا كينور بتالي تو بيا هزب مهرانو چن معمن يلبتم أرتيستو چن غازيت إنيو چن معمن يلبتم يمقربو يعني ميديا مادمتم يلبتم لوت ما همتات كاللبت براسو ما السب مجال عاللبت متاقل كاللبت براسو متاقل عاللبت متتمامن كاللبت ارس برسو متتمامن عاللبت يمقرابو يعنين سووش يمقرابو يعنين وكيلوش ما همن يللبت مسواقت النت مكفل كاللبت يمقرابو يعنين عدل مكفل هاللبت لأيتيوبيا ويعن وغنوشو لأيتيوبيا حقرو لأيتيوبيا لتاريكو لكرسو لورسو لباهلو لما عنا النتونو مهوني عاللبتنا سماعات النتونم بعدو يرجعوال يبان ده سماعات النت يرجعوال هنا غير بيتوبيا يعني بملاو يتوبيا يعني متاوك إنه ربتال بلن نمنا لن يتوبيا بوليتيكا وميتوبيا هلونا بعد كنيا هني تلا يسلال كذيبو هلا بنكعتنا بماستوالنا مسرات يلبت يالنك أنا يالاستوال ما هبرسب ول كزين دجوهن دالك كسه እንዳነ ባኖ ሚኖረውና ይሄ ነገር ከተደገመ እንግዲህ ማን ዳባባላል ትላንት የመጣ ድንጋይ ዛሬም ከመጣ ድንጋይው አንተ ነህ ይባላልና ምናልባት ያይምሩ በቃታችን አስተሳሰባችን ኋላ ቀር ሆኖ ካልሆነ በስተቀር እንደ ሰው ማሰብ ከቻለን ትላንት የሰራናቸውን ስህተቶች መድገም የለብንም ብለን እናምናለን ይሄ በእያንዳንዱ ኢትዮጵያዊ መታወቅ አለበት ኢትዮጵያ ሀገራችንን የነበረ ክብሯን لما ملسم من جلو إثيوبياوي أستاس أسابن بمتقام نتوه إثيوبياوي هلليناوي نتن بمدابر يعنن ميكاوموتن بمتاقل يمقرابو يعنن أستاس أسابوش بملوك أورتو بمتقال بجانجي يمقرابو يعنن فلسفة نايزن من نادرقو تقل إثيوبياوي اندال هون متاوك قلبت ሌላው የኢትዮጵያ ማህበረሰብ በደንብ ሊረዳው የሚገባውና ሊያውቀው የሚገባው የምዕራባውያንን ጣልቃ ገብነት ነው። የምዕራባውያን ጣልቃ ገብነት ምን ያህል ርቀት እንደሄደ ምን ያህል ስር እንደሰደደ ማወቅ ይኖርበታል ብለን እናምናለን። የምዕራባውያን በእኛ ፖለቲካ ውስጥ ምን ያህል ገብተዋል የሚለው በእውነት ያንዳንዱን የፖለቲካችን አካሄድ አስተምህሮ አስተሳሰብ በአሁን ሰዓት እየተካሄደ ያለው ፖለቲካዊ እንቅስቃሴ በደንብ መመርመር ያስፈልጋል። በርግጥ ብዙዎች እንደሚመስላቸው ምዕራባውያን ለዚህ መንግስት በአሉታዊ ጎኑ የሚያውት ሳይሆን ይህንን መንግስት በጣም የሚወዱት የሚፈልጉትና ባለውለታቸው እንደሆነ ማወቅ ይቻላል። በርግጥ የኢትዮጵያ መንግስት በስልጣን ላይ ያለው መንግስት ለምዕራባውያን እነሱ ከሚያስቡት በላይ የሚያስቡትን ነገር ያስፈጸመ ነው ማለት ይቻላል። ከኤርትራ መገንጠል ጀምሮ ኢትዮጵያ የአሰብ ወደብን ላለመጠየቅ የገባችበት ኮሚትመንት ኢትዮጵያ በፌደራሊዝም ያውም በኢትኒክ ፌደራሊዝም በአለም ላይ ታይቶ በማይታወቅ ሁኔታ የእንግሊዞች ሲጠቀሙበት የነበረው ጣሊያኖች ሲጠቀሙበት የነበረው የቅኝ ግዛት አስተሳሰብ የነበረ ፖለቲካ ነው በዘረኝነት ላይ የተመረኮዘ ፌደራሊዝም እና ይሄንን ይሄ መንግስት አስፈጽሞላቸዋል ይሄን ይፈልጉታል ምክንያቱም በተለያዩት ብሔር ብሔረሰቦች ውስጥ የውስጥ ፖለቲካ ውስጥ በመግባት እነዛ ማህበረሰቦች ቀስ በቀስ ወደፊት ከጊዜያት በኋላ ራሳቸውን የሚችሉበትን ሁኔታ ለማመቻቸት ምዕራባውያኑ ስለሚጠቀሙበት ነው። ሌላ የሃይማኖት ጉዳይ አለ። የምዕራባውያን አስተሳሰብን የሚያራምዱ የሃይማኖት ድርጅቶች በኢትዮጵያ በሰፊው እንዲስፋፉ ስር እንዲሰዱ መሰረት እንዲጥሉ እየተደረገ ያለበት ሁኔታ አለ። ይህም የምዕራባውያን ፍላጎት ነው። ይሄንን ይሄ መንግስት እነሱ ከሚያስቡት በላይ አስፈጽሞላቸዋል። ዛሬ የምዕራባውያን ሃይማኖቶች
ያለማና ልብንነት በሰፊው እየተንቀሳቀሱ ማህበረሰቡን በመከፋፈል የምዕራባዊን ወይንም ደግሞ የቅኝ ግዛትን አስተሳሰብ እያስፋፉ ነው። ሁሉም እያደረጉ ያሉት ምዕራባውያን ከሚያስቡት በላይ ነው። ስለዚህ ይሄ መንግስት ለምዕራባውያኑ የበኩር ልጃቸው ነው፣ በኢትዮጵያ የመጀመሪያው ልጃቸው ነው ማለት ይቻላል። የሚፈልጉትን ነገር አስፈጽሞላቸዋል ማለት ይቻላል። የኢትዮጵያን አንጡራ ሀብትም መውሰድ የቻሉበት ሁኔታ አለ። በኢንቨስትመንት ስም መሬቶችን ይዘዋል እያያዙ ነውና ይሄ መንግስት ባለውለታቸው ነው። ነገር ግን ምዕራባውያኑ ይሄን መንግስት በሁለተኛ ደረጃ ያስቀመጡት ነው። በአንደኛ ደረጃ የፕሮግራማቸው የመጀመሪያውን ፌዝ የተጫወተው ኮሙኒስቱ ሶሻሊስቱ የደርግ ስርዓት ነው። ደርግ ኢትዮጵያዊ መሰረትን እንዲነድላቸው ስለፈለጉ ኮሙኒስት ኢትዮጵያ እንድትመሰረት በማድረግ ደርግ የነባሩን ሲስተም ነባሩን ስርዓት እንዲያፈራርስላቸው አድርገዋል። በሁለተኛ ደረጃ ደግሞ ደርግን ራሱ ያፈራረሰላቸው አሁን በስልጣን ላይ ያለውን መንግስት ድሮ በትግል ላይ በነበረበት ሰዓት ላይ ያስተማሩ የመከሩ እየረዱ ደርግን እንዲያፈራርስ አድርገውታል። ከዛ ደርግ ያልጨረሰውን ስራ እነዚህ እንዲጨርሱ ታደረጉ። የተወሰነ የማህበረሰቦችን ክፍሎች እንዲያዳክም አደረጉ። ሃይማኖት እንዲስፋፋ፣ የውጭ የባዕድ እምነት እንዲስፋፋ፣ የቅኝ ግዛት አስተሳሰብ አመለካከት በአዎንታዊ ጎኑ እንዲታይ ለማድረግ የምዕራባውያኑን ፍልስፍና በኢትዮጵያ ተቀባይነት እንዲያገኝ ለማድረግ የቻሉበት ሁኔታ ተፈጠረ። ይህን ያደረገላቸው ይህ መንግስት በሁለተኛ ደረጃ ነው። በሶስተኛ ደረጃ እንግዲህ ከእቅዳቸውና በፕሮግራማቸው መሰረት በሶስተኛ ደረጃ በቀጥታ በእነሱ ኮንትሮል የሚደረግ በእነሱ ቁጥጥር ስር የዋለ በተለይ የምዕራባውያን አስተሳሰብን ሙሉ በሙሉ የሚያስፈጽሙ በተለይ የፕሮቴስታንት እምነት ተከታዮችን በስልጣን ላይ ማስቀመጥ ነው። ይህንንም ለማድረግ ዲሞክራሲንና ነጻ ምርጫን መጠቀም በአማራጭነት ወይ በትግል ስልትነት የተያዘ በመሆኑ ዛሬ በምርጫው በኩል ወይንም በሚካሄደው ምርጫ በሙሉ የፕሮቴስታንቱ ተጽዕኖ የሚያርፍበትን የምዕራባውያን እጆች ረዘም ብለው የገቡበትን የፖለቲካ ድርጅት በማደራጀት በምርጫ በማሰለፍ በዲሞክራሲያዊ መንገድ ዘላቂነት ያለው ስርዓት ማቋቋም ነው እቅዱ የሆነው እና በሶስተኛ ደረጃ ያለው አሁን እስካሁን ድረስ አልተፈጸመላቸውም። አሁን በማስፈጸም ላይ ናቸው። መቼም ዘላቂ መንግስት የለምና ይሄ መንግስት መውደቁ አይቀርም ወይንም መቀየሩ አይቀርም በሆነ ወቅት ላይ። ያን ጊዜ የሚቀይሩት ኃይሎች የምዕራባውያንን አስተሳሰብ በቀጥታ የሚጭኑ ኢትዮጵያዊ ነባር ባህሎች አስተሳሰቦችና በተለይ ሃይማኖት እንደገና በተጠናከረ ሁኔታ የሚዳከሙበት በሰለጠነ ሁኔታና ዘመናዊ በሆነ ሁኔታ የሚዳከሙበት ሁኔታ የሚፈጠርበትን ስርዓት ለመመስረት ነው እንግዲህ እየሰሩ ያሉት። በእርግጥ እነዚህ ምዕራባውያን በቀጥታ ሲሰሩ አናያቸውም። በቀጥታ በኢትዮጵያ የውስጥ ፖለቲካ ውስጥ ሲገቡ አናያቸውም። እጆቻቸው በጣም ኢንቪዚብል ናቸው። በኢትዮጵያውያን ነው እየተጠቀሙ ያሉት። የቅኝ ግዛት ወኪሎችን ነው እየተጠቀሙ ያሉት። ምናልባትም ድሮ ጣሊያኖች ከሰራዊቶቻቸው ከፊሉ ምናልባት የጠረፍ ሀገር ሰዎች ነበሩ፣ ሶማሌዎችና ኤርትራውያን ተሳትፈውበታል። ልክ እንደዛ ማለት ነው። ዛሬ በኢትዮጵያ ፖለቲካ የምዕራባውያንን አስተሳሰብ የሚያስፈጽሙ ኢትዮጵያውያን ናቸው ይሄንን እየሰሩ ያሉት። ምክንያቱም ዝም ብለን ላለፉት 5 እና 10 ዓመታት በተቃውሞ አቅጣጫ ያሉትን የፖለቲካ ድርጅቶች ስናያቸው ወይም ደግሞ ምሁራኑንና ጋዜጠኞችን ሁሉ ስናይ የሚጽፉት ነገር በሙሉ ምዕራባዊ ነበረ። ምዕራባውያንን ድርጅቶችና ኃይሎች ወይም ደግሞ አስተሳሰባቸውን እንደ እግዚአብሔር ቃል እንደ ቅዱስ ቃል ሲደግሙ የነበሩ ሰዎች ናቸው። አሁንም የምናያቸው በተለይ በአንዳንድ ዓለም አቀፍ ጉዳዮች ላይ የሚጽፏቸውን በምንመለከትበት ሰዓት ላይ ስቲል የቅኝ ግዛት አስተሳሰብ እንደተጠናወታቸው ያሳያል። እንግዲህ ከዚህ በፊት እንደተጠቀሰው ምዕራባውያኑ ይሄንን መንግስት ይወዱታል ብለናል። የበኩር ልጃቸው ነው ብለናል።
ታዲያ በቀጣይ የሚያደርጉት ነገር ምንድነው ሲባል እንደተባለው እንግዲህ በመርጫ በመጠቀም ምርጫዎች ላይ በሰፊው በመጠቀም እነሱ የሚደግፉትን የፖለቲካ ድርጅት ማውጣት ነው ብለናል እንግዲህ ምናልባት ከዚህ መንግስት የማይወዱት ነገር ቢኖር መጨረሻ ላይ ያደረገው ክህደት ነው ማለት ይቻላል ይህ መንግስት እስከዛሬ ድረስ የነሱን ጉዳይ ያስፈጸመ እዚህ ደርሷል በስልጣን ላይ 20 አመታትን ቆይቷል አሳልፈዋል እነሱ የሚፈልጉትን ስራ ሲሰራ ቆይቷል ታዳሁን እንግዲህ በመንግስት በኩል እንደ ክህደት የተቆጠረው ምንድነው እኔ የናንተን ፕሮግራም የናንተን እቅድ ያስፈጸምኩኝ የናንተን የፖለቲካ ስርዓት የናንተን ሃይማኖታዊ ስርዓት በኢትዮጵያ ያስፋፋሁኝ ምዕራባዊ አስተሳሰብን በኢትዮጵያ በሰፊው መሰረት እንዲጥል ያደረኩኝ ሙሉ ነጻነት ሰጥቼ መንቀሳቀስ ይችላልችሁ ለምንድነው ከኔ ውጪ ሌሎችን ስልጣን ላይ ለማውጣት የፈለጋችሁት የሚል አይነት አስተሳሰብ እንዳለ የሚመስል አካሄድ ነው በመንግስት በኩል የሚታየው ምክንያቱም አንዳንድ ጊዜ የምናያቸው በመንግስት በኩል የሚሰነዘሩ ኃይለ ቃሎች አሉ ምዕራባውያን በሩቅ በሪሞት ኮንትሮል ቅኝ ሊገዙን ይፈልጋሉ የሚል ከመሪዎች አካባቢ የተደመጠበት ሁኔታ አለ ይሄ እንግዲህ በመንግስት በኩል እንደ ክህደት የተቆጠረው ነው እንግዲህ ቀደም ብሎ እንግዲህ የተዋዋሉትን ስናይ የሚመስለው ማለት ነው በእርግጠኝነት በመረጃ የተደገፈ ነገር አይደለም እንግዲህ ይሄ መንግስት ስልጣኑን ተቆጣጥሮ ይዛል የነሱን ጉዳይ ያስፈጽማል እነሱ ይረዱታል ማለት ነው በፊት እንግዲህ የተዋዋሉት ይሄ ነገር ይመስላል እና እነሱ የነሱን ፍላጎት እንዲያንጸባርቅላቸው የነሱን አላማ እንዲያስፈጽም የነሱን አካባቢያዊ ፖሊሲ እንዲያስፈጽምና እንዲደግፍ ወይንም ደግሞ እንዲያስፈጽም እሱ ደግሞ በስልጣን ላይ እንዲቆይ የተዋዋሉ ከሆነና ቀበቀጣይ እነሱ በመርጫ ፖለቲካ መቀየር ከፈለጉ እንግዲህ እሱም መንግስት ማለት ነው መንግስት በእነሱ በኩል እንደካዱት ይቆጥራል እነሱ ደግሞ በመጨረሻ እሱ በመርጫ ፖለቲካ ስልጣን አለቀ ማለቱን እንደክህደት ይቆጥሩታል ለዚህም እንግዲህ ይመስላል መንግስት ምናልባት ጭልጥ ብሎ የራሱን ፖሊሲ በማራመድ የራሱን እቅድ በማውጣት ከምስራቃውያኑ በተለይም ከቻይና ጋር የጠበቀ ግንኙነት በመመስረት እነሱን ለመበቀል ወይም ደግሞ ከነሱ ውጪ ሌላ አጋር እንዳለው ለማሳየት በሚመስል አይነት መልኩ ወደ ቻይና ጠልቆ መግባቱና የሱም ደግሞ እቅድ ምናልባት በኢትዮጵያ ፖለቲካ ለረጅም ጊዜ የቆየውን ስርዓት አፈራርሶ ዳግም የማይመለስበትን ሁኔታ በማረጋገጥ በተለይ በሰሜናውያኑ ስልጣኑ ለረጅም ጊዜ እንዲዘልቅ ለማድረግ በማሰብ የሚመስል አካሄድ እየሄደ እንደሆነ ታይቷል። እንግዲህ በቀጣይ ምዕራባውያኑ ምን ያደርጋሉ የሚለው ነገር መመለስ ያለበት ጉዳይ ነው ወይ መታየት ያለበት ጉዳይ ነው። ምክንያቱም አሁንም ቢሆን የኢትዮጵያ ፖለቲካ በእጃቸው እንደወደቀ ግልጽ ነው። ምክንያቱም ኢትዮጵያውያኑ ራሳቸውን ለምዕራባውያኑ አሳልፈው ሰጥተዋል። ራሳቸውን ለምዕራባውያን ባርነት ቅጥረኝነት አሳልፈው ሰጥተዋል ፖለቲከኞቻችንና በተለይ በተቃዋሚ ጎራ የተሰለፉት። ስለዚህ ምዕራባውያኑ ይሄንን እንግዲህ በእነሱ ላይ የተጣለውን የፖለቲካ እንቅስቃሴ ወይንም የፖለቲካ የኢትዮጵያ እጣ ፈንታ በምን አይነት መልኩ ሊያስገዱት ይችላሉ የሚለውን ስናይ እንግዲህ በሚቀጥሉት ምርጫዎች ላይ የምናየው ጉዳይ ነው። እስከዛሬ ድረስ በዚህም በዛም ተብሎ ብዙ ጊዜ አልፏል። አሁን ግን ምናልባት በሚቀጥሉት ምርጫዎች ላይ ማዳግም ርምጃ የሚወስዱ ይመስላል። የራሳቸውን ያዘጋጇቸውን ሰዎች በስልጣን ላይ ለማስቀመጥ ፖለቲካውን ለማረጋጋት ጦር ኃይሉን ለማረጋጋት ህዝቡን ለማረጋጋት ለውጦችን ኢፌክቲቭ ለማድረግ ማይጠቀሟቸው አይነት ሁኔታዎች እንደማይኖሩ ይታወቃልና በሚቀጥሉት ምርጫዎች ላይ ከተቻለ ከመንግስት ጋር በመደራደር ትክክለኛና ግልጽ ምርጫ አድርጉ በመዕራባውያን ወኪል በሆኑ የተቃዋሚ ኃይሎች ስልጣኑ እንዲተላለፍ የሚያደርጉ ሲሆን ካልሆነ ደግሞ በሌሎች ሀገሮች እንደታየው አይነት ድርጊት በማድረግ ተቃውሞዎችን ወደ አመጽ እንዲቀየሩ በማድረግ ምክንያቱም ለመዕራባውያን የሚሳናቸው የለም ኢትዮጵያውያን ይሄንን በራሳቸው ማድረግ አይችሉም
ተቃዋሚዎች ይህን ነገር በራሳቸው ማድረግ አይችሉ ምዕራባውያን ከደገፉትና ምዕራባውያን እጃቸውን ከከተቱበት ግን ይሆናል ይሄ በጣም ያስገርመው ነገርና ለካ ፖለቲካችንን እንደልባቸው የሚያሽከረክሩት ምዕራባውያን ናቸው የሚለውን ነገር እንድናውቀው እንድንረዳ ያደርገናል በዚያ ነው እንግዲህ እነዚህ ምዕራባውያን አመጽና ተቃውሞችን በማስተባበር ምናልባት መንግስትን የመቀየር ሁኔታ ሊያመጡ የሚችሉት በመቀጠል እንግዲህ ተሳክቶላቸው የኢትዮጵያን መንግስት መቀየር ከቻሉ የምንጠብቃቸው ነገሮች አሉ የሚጠብቁ የኢትዮጵያ ህዝብ እንዲያውቀው የሚገባውና ሙሉ በሙሉ ተቃውሞ ከተቃዋሚ ኃይሎች ስልጣን ሲይዙ ሙሉ ድጋፍ መስጠቱን እንዲያስብበት የሚያደርጉ ነገሮች አሉ። ከዚህም ውስጥ እንግዲህ እስከዛሬ ድረስ ያሰብ ጉዳይ ነው ያሰብ ጉዳይ የኢትዮጵያ ህዝብ ሲጠይቅ ኖሮ ያልቻለው ጉዳይ ነው። ዘወትር የሚያነበንበው ዘወትር የሚያነባለት ዘወትር የሚገልጸው የሚጮኸው ጉዳይ ነው ያሰብ ጉዳይ የባህር ወደብ ጉዳይ። ይሄ ጉዳይ የትኛውም የዓለም ኃይል ያውቀዋል የዓለም አቀፍ ኃይሎች ያውቁታል የሁሉም ታላላቅ መንግስታት ያውቁታል ለኢትዮጵያ የባህር ወደብ ምን ማለት እንደሆነ ያውቁታል። ይሄ መንግስት በዚህ መንግስት እንዲመለስ የማይፈልጉበት ምክንያት ይሄ ነው። ለዚህም ነው እሱን የባህር ወደብ ጉዳይ እንዳይነሳ ያደረጉት። ግን በቀጣይ ምዕራባውያኑ ተሳክቶላቸው ተቃዋሚዎች እነሱም ይደግፏቸው ተቃዋሚዎች ስልጣን እንዲይዙ ማድረግ ከቻሉ የአሰብ ጉዳይ ወይንም የአሰብ የኢትዮጵያ የቀይ ባህር ወደብ ሆኖ እንዲያገለግል ወደ ኢትዮጵያ እንዲመለስ ማድረግ እንደሚችሉ ስለሚያውቁት በአዲሱ በሚመሰረተው እነሱ በሚያቋቁሙት መንግስት በኩል አሰብ ከኢትዮጵያ ጋር እንዲዋሃድ በማድረግ የኢትዮጵያውያኑን የረጅም ጊዜ ህልም እውን አደረጉ በሚል የኢትዮጵያ ህዝብ በአጠቃላይ በጠቅላላ እነሱ የሚያስቀምጡትን መንግስት ዘላለማዊ አድርጎ ታማኝ አድርጎ ሆነው እንዲኖሩ የሚያስችለውን አጀንዳ የሚያስፈጽሙ ይመስለናል። ይህ በርግጥ ትንቢት ሳይሆን የምዕራባውያንን አካሄድ የፖለቲካ አካሄድ መሰሪ አካሄዳቸውን ፖለቲካዊ አካሄዳቸውን ለሚያውቅ ሰው ይሄ አዲስ የሚገርም ሁኔታ ወይንም ደግሞ ትንቢት ሆኖ የሚነገር ነገር አይደለም። ይሄ ትንቢት አይደለም ግን እነሱ የሚያደርጉት ነገር ነው። ምክንያቱም የነሱ ፖለቲካ ረቂቅ ነው የሚጫወቱት በረቀቀ ሁኔታ ነው ምንድነው ፕሮብለም ፈጥረው በፕሮብለሙ ዙሪያ ብዙ ጩኸት እንዲኖር አድርገው ከዛ በኋላ ሶሉሽን ማምጣት የነሱ ከጥንት ጀምሮ የሚያምኑበት የከፋፍለህ ግዛ ፖሊሲ አይነት ፖሊሲ ነው የሚያምኑበት ጉዳይ ነው። ኢፌክቲቭም ሆኖ አግኝተውታል በተለያዩ ዓለማት ላይ የሚጠቀሙትም ይሄ ነውና ተቃዋሚዎች የምዕራባውያን ወኪል የሆኑ ተቃዋሚዎች ዛሬ የአሰብን ጉዳይ በአጀንዳነት የሚያራምዱት ለዚህ ነው። ኢትዮጵያውያን እኛ ኢትዮጵያውያን ጥያቄያችን የአሰብ ጉዳይ ብቻ አይደለም የባህር ወደብ ስንል አሰብን ብቻ ማለታችን አይደለም። አንደኛ ኤርትራ ራሷ የኢትዮጵያ እንደሆነች የኢትዮጵያ ህዝብ ያምናል። የኤርትራ የቀይ ባህር ወደቦች በሙሉ የኢትዮጵያውያን ናቸው ብሎ ያምናል። አሁን እየተደረገ ያለው ግን ኢትዮጵያ ታላቁን ግዛቷን ትታ ታላላቆቹን የባህር በሮቻችንን ትታ አሰብ ላይ ብቻ ሙጥኝ እንድትል አሰብን ደግሞ ኢንዘሎንግረን ወደ ኢትዮጵያ ለመመለስ በነሱ በኩል እንዲከናወንና ኤርትራም በነሱ ቁጥጥር ስር ሆና እንድትኖር ሁለቱ አገሮች ተቃዋሚና ተቃራኒ ሆነው እርስ በርሳቸው የተፋጁ የሚኖሩ አንድ ህዝቦች እንዲሆኑ ለማድረግ የታሰበ ምናልባትም የመሰሪዎቹ የእንግሊዞቹ እሳቤ እንደሆነ ግልጽ ነው። ስለዚህ የኢትዮጵያ ህዝብ ጥያቄው ኤርትራ የኢትዮጵያ ነች ኤርትራ ደግሞ ተገንጥላ ብቻዋን ችላ እንዳሆኑ መሄድ ካለባት ደግሞ ወደቦቿን በሙሉ ለኛ ማስረከብ መቻል አለባት። ይሄ ነገር በሰላማዊ መንገድ ወይም ደግሞ በማናቸውም አይነት ሁኔታ መፈጸም ይኖርበታል። የተባበሩት መንግስታት ውሳኔም ይሄው ነው ይሄው ነበር። እንግዲህ ጥንት ኤርትራ በፌደሬሽን ከኢትዮጵያ ጋር ስትቀላቀል የኢትዮጵያ የባህር ወደብ ጥያቄው ከግምት ውስጥ እንዲገባ ተደርጎና የኤርትራ
هزب يتوبيا هزب مهونو سلطان من بتبتشانو بري فرندم نهي نگري تكناوانونا ارترا تكالاقل هالج ارترا ستكالاقل كان مولو ودوو چاو دي توبيا مت هالج انگري ستگنت تلقمو بطورنت سلطانت تلج مولو وهاوني زاهيدج من الباتم يتوبيا وكيل هونو يقربو تسووج سلال تمواغتو من الباتم ልቦናቸው እና ህሊናቸው ከኤርትራውያን ጋር ስለነበረ ሊሆን ይችላል ያ ግን ኢትዮጵያ የባህር ወደብ እንድታጣ ምክንያት መሆን የለበትም በተባበሩት መንግስታት ውሳኔ ኤርትራ በፌደሬሽን ከኢትዮጵያ ጋር ስትዋሃድ ከዛ ውጪ የነበረው አንድ አስተሳሰብ የነበረው ግማሹ አንድ መንግስታት አሰብና ባጎራባች ያሉት ወደቦች ለኢትዮጵያ እንዲመለሱ ደሴታቱም ለኢትዮጵያ እንዲመለሱ የሚሉ የነበሩበት ሲሆን የተወሰኑ አገራት ደግሞ ጠቅላላ ሙሉ ወደቦቹ የቀይ ባህር አዋሳኝ ጠረፎች ጠረፍ አካባቢዎች በሙሉ ለኢትዮጵያ መተው ምዕራባዊው ቆላማ ቦታ ብቻ ለኤርትራ እንዲሰጥና ኤርትራ ራሷን እንድትችል የሚል እንደነበረ በታሪክ ማወቅ ያስፈልገናል ስለዚህ የኢትዮጵያ ጥያቄ ያሰብ ብቻ አይደለም ወደቦቻችን ስንል እዛ ጋር ያሉት እነምጽዋን ያጠቃልላል እነምጽዋና የቀሩት ምክንያቱም እነዚህ በሙሉ እነዚህ ወደቦች በሙሉ ህገወጥ በሆነ ሁኔታ በወረራ በቱርኮችና በግብጾች ተወሰዱብን እንጂ የኢትዮጵያ ህጋዊና ተፈጥሯዊ ወደቦች እንደሆኑ የኢትዮጵያ ህዝብ ያምናል ስለዚህ አሁን ያለው መንግስትም ሆነ በቀጣይ የሚመጡት መንግስታት በተለይ የምዕራባውያን ወኪል የሆኑ ተቃዋሚ ኃይሎች እንኳን ስልጣን ቢይዙ የኢትዮጵያ ጥያቄ ያሰብ ብቻ እንዳልሆነ እንዲያውቁት ከወዲሁ ማስገንዘብ ያስፈልጋል ምክንያቱም የኢትዮጵያ ጥያቄ የቀይ ባህር ወደቦች በሙሉ የኢትዮጵያ ናቸው የሚል ነው ምክንያቱም እንግዲህ አሁን ባለው ሁኔታ አረቦች ራሳቸው ኢንተረስት አላቸው አረቦችና ምዕራባውያን ደግሞ አንድም ባንድም ሆነ በሌላ ምክንያት ተሳስረዋልና ቀይ ባህርን በሙሉ ኢትዮጵያን አርቀው ቀይ ባህር የአረብ ባህር እንዲሆን ነው የሚፈልጉት ኤርትራ ዛሬ አረባዊ እንድትሆን በጣም ትልቅ ስራ እየተሰራ ነው አረባዊ ሆና ኢትዮጵያዊነቷ እንዲዳከም ኢትዮጵያዊነቷ ተዳክሞ ሞር አረባዊ እንድትሆንና አረባዊ ከሆነች ደግሞ ቀይ ባህር የአረቦች ግዛት ይሆናል ማለት ነው ይሄንን ምዕራባውያንም ያውቁታል ስለዚህ ነው እንግዲህ ምዕራባውያንም ዝምታቸው ከምን የመነጨ እንደሆነ ግራጋቢ የሚሆነው ኢትዮጵያ ለወደቡ ቅርብ ሆና ለቀይ ባህር ቅርብ ሆና በ60 ኪሎ ሜትር ርቀት ቅርብ ሆና የባህር ወደብ እንድታጣ የተደረገበት ምክንያት ይሄ ነው ጅቡቲም የፈረንሳይ ግዛት ስለነበረችና አሁንም በተዘዋዋሪ በፈረንሳዮች ቁጥጥር ስር ስለሆነች የፈረንሳዮቹ ጥባቁ አላት ኤርትራም እንግዲህ ጣሊያን በቅኝ አስተዳደራት በመሆኗ የጣሊያኖች ኢንተረስት እንደሚኖር ግልጽ ነው በዚህ የሰሜን ሶማሊያም የእንግሊዞች ተጽኖ ስለነበረበት እና አሁንም እስካሁንም ድረስ ተጽኖ ስላለ ኢትዮጵያ የባህር ወደብ ጥያቄዎቿ በምዕራባውያኑ እጅ ስለሆኑ ሁኔታውን ውስብስብ ያደርጋዋል በዚያም እንግዲህ ጠንካራ መንግስትና ጠንካራ የዲፕሎማሲ ክህሎት የሚያስፈልገው ጉዳይ ነው ስለዚህ የኢትዮጵያውያን በተለይ እውነተኛ ኢትዮጵያውያን ምሁራን ካሉ በዚህ ጉዳይ ላይ እንዲሰሩበትና ህዝቡንም በዚህ ጉዳይ ላይ እንዲያነቁ ጥሪ ማቅረብም አስፈላጊ ሊሆን ይችላል